ቤቶች ማፍረስ ሁኔታ ተከታትለው ለተመልካቾቻቸው ለማቅረብ በስራ ላይ እንዳሉ ከየት መጡ ባልተባሉ ወጣቶች ከባድ የሆነ አደጋ ደርሶባቸዋል። አሁን በመስመር ላይ የመረጃ ቴሌቪዥን የአዲስ አበባ ስራ አስኪያጅ ወይዘሮ ፍሬዘር ነጋሽ መስመር ላይ ትገኛለች። እና ስልኝ ፍሬዘር እንደምን አለሽ? ሰማሻል? ክላስልኝ ይስማኛል። በጣም አሳዛኝ ነገር ነው የሰማነው። እንደው በመሆኑ ምንድነው የደረሰው? በስራ ላይ ያሉ ነው ወይስ ምንድነው የሆነው? እስኪያስረጂ። አዎ እንግዲህ ዛሬ ቤታቸው የፈረሰባቸው ለገጣፎ አካባቢ ያሉ ዜጎቻችን አሉ። እነሱም ላይ ዜና ለመስራት ሄደው ነበር ካሜራማናችን ሀብታሙና ዘጋቢያችን ጋዜጠኛ ፋሲል አረጋይ። በወቅቱ ስራቸውን እየሰሩ ባለበት ሰዓት ፖሊሶች መጥተው ያለ ፍቃድ መስራታት ሽሩም በሚል ያዋከቡ ወደ ፖሊስ ጣቢያ ነው ወሰዷቸው። ከዛም ከብዙ ክርክር በኋላ ወደ መግባባት ተደርሶ ካሜራቸውንም መልሰው ከቢሮአቸው ከፖሊስ ጣቢያ እንደወጡ አስፋልቱን እንደሻገሩ ፖሊስ ጣቢያው ፊት ለፊት ላይ ታክሲ መያዝ ነበረባቸውና ወደ አዲስ አበባ ታክሲ ይዙ ሲሉ ገጀራና ዱላ ያዙ። አካባቢ ወጣቶች ነው የሚባሉት። ገጀራና ዱላ ያዙ ወጣቶች ከ10 እስከ 15 የሚሆኑ ወጣቶች ወደነሱ መተው ፋሲልን መሃል አስገብተው በዱላ ደብድበውታል። በዚህ መሃል ሀብታሙ በመሮጥ አምልጧል። ይሄ የሆነው ግን በመጀመሪያ ፖሊስ አግኝቷቸዋል። ስራቸውን እንዲያቆሙ ፖሊስ ጠይቋቸዋል። ከዛም ወደ ፖሊስ ጣቢያ ወስዷቸዋል። ካሜራቸውን ሁሉ ፖሊስ ተቀብሏቸዋል። ይሄ ሁሉ ተፈጽሟል። ከዛ በኋላ ወደ ቤታቸው ሄዱ ሲባሉ ነው ይሄ ደጋ ያደረሰው። አዎ በመጀመሪያ ፖሊስ በስራ ላይ እንዳሉ ሲያገኛቸው ወደ ፖሊስ ጣቢያ ነው ወሰዳቸው። ከዛም መታወቂያቸውን ተቀበላቸው፣ ፎቶኮፒ አድርገው ያዙ። በመሃል በንግግር በመግባባት እነሱም ስራቸውንም ኦሬዲ የጨረሱ ስለነበረ ወደ ቤት መሄድ ነበረባቸው ሄዱ። በር ላይ ፊት ለፊት ነው ታክሲ መያዣው። እኔ በአካል ሄጄም የተጎዳውን ጋዜጠኛ ለማምጣት ሄጄ ነበረ። የተደበደበበት ቦታ ፖሊስ ጣቢያው ፊት ለፊት ነው። በወቅቱ ተደብድቦ በወደቀበት ቦታ ገላግለው ፖሊሶች ካሜራውም ሌሎችም የሚሰሩበት የጆርናሊዝም እቃዎች ወድቀው ነበረ። ፖሊሶች አንስተው ወደ ቢሮአቸው ወስደዋል። የተጎዳውን ጋዜጠኛ ደግሞ ገላግለው በግለሰብ መኪና ወደ ጤና ጣቢያ ልከዋል። ነገር ግን እዚጋ ገላግለው የሚባለው የታሰረ ሰው የለም? ሲደባደቡ ሲታይ የተደበደበ ሰው ያለ እንዴት ነው ገላግለው የሚሉት? ማን እንደደበደበው አይታይም ነበር? ይታይ ነበረ። በደንብ ነው የሚታየው። ብዙ ናቸው። ብዙ ገጀራ ያያዙ አሉ፣ ዱላ ያያዙ አሉ። እና ብቻውን ነው እሱ። ደብድበውታል፣ ዘጥለውታል። ጭንቅላቱን ሁለት ቦታ ነው የሰነጠቁት። በዚህ መሃል ፖሊሶች መጡ፣ ገላገሉ፣ እሱን ወደ ጤና ጣቢያ ላኩ። እነሱም ግን ምንም ጠየቋቸውም ጥያቄ የለም፣ ህጋዊ እርምጃም አልወሰዱ። ምንም ያሏቸው የተናገሯቸው ነገር የለም። ይሄ ነው ያለው ሁኔታ። አሁን ፋሲል እንዴት ነው? ደህና ነው? መናገር ይችላል? አሁን ደህና ነው። ምንም ማለት መናገር ይችላል። እንግዲህ ያው ትንሽ ደክሞታል። ብዙ ደም ነው የፈሰሰው። በጣም ነው የተጎዳ። ሁለት ቦታ ነው ጭንቅላቱ የተሰነጠቀው። ሁለት ቦታ ነው የተሰፋው። በዚህ መሃል ደግሞ እሱ በወደቀበት ቦታ ካሜራው እና ሌሎች እቃዎች ወድቀው ፖሊሶች አንስተው ወደ ቢሮ ወስደዋል። እሱንም ሄጄ እንግዲህ ያው የተጎዳውን ልጅ እየወሰድኩ ነው፣ ንብረቱንም መልሱልኝ በሚልበት ሰዓት እንደማይሰጡኝ ነገሩ። ያለ ፈቃድ ስለሆነ የሰራችሁት፣ እኛን ፈቃድ ሳትጠይቁ ስለሆነ የሰራችሁት አንሰጣችሁም ብለው ካሜራውን አስቀርተዋል። ምንድን ነው ፈቃድ የሚያስፈልገው? እየፈረሱ ያሉ ቤቶች ምን እንደሆኑ ሄዶ ማንኛውም ጋዜጠኛ በፈለገው ሰዓት መዘገብ አይችልም? በከተማ ውስጥ የሚደረገን እንቅስቃሴ እያንዳንዱን ነገር ለመቅረጽ ማስፈቀድ ተጀመረ? ይህ አዲስ የመጣ ህግ ነው ወይስ ምንድን ነው? እስካሁን ድረስ እኛ
እንንቀሳቀሳለን። ቤትኛውን ቦታ የመስክ ስራ እንሰራለን። ቀረጻ እናካሂዳለን። የተጠየቀንበት አግባብ የለም። ይህም እኮ ከፖሊሶቹ ጋር ተግባብተው ልጆቹ ተግባብተው በስራቸውን በህጋዊ መንገድ እንደሰሩ ህጋዊም ሰራተኛ እንደሆኑ የድርጅቱ አሳይተው አሳምነው ወጥተዋል። ከወጡ በኋላ ነው ወጣቶቹ መጥተው የደበደቧቸው። በጣም የሚገርም ነው። የድብድቡን ቦታ ከፖሊስ ጣቢያው ሩቅ እንዳልሆነ ነው የምንሰማው እና ፖሊሶች ያሰሩትም ሰው የለም። እዚህ ጉዳይ ላይ ምንም የነገሯችሁ ነገር የለም? አዲያ ማስቆም እንዴት አልተቻለም? ቅርብ ቦታ እንደነበረ ነው። ኦኬ፣ ድንገት ሩጠው መጥተው አደጋም ቢያደርሱ መገላገል ማለት እንግዲህ የሚደባደቡ ሰዎች በእለቱ በቦታው እየተደባደቡ ነበሩ ማለት ነው። መገላገል ማለት መቼም ግራ ቀኙ አንድ ቦታ ላይ ሆነው ነው እና ያ ከሆነ ፖሊስ መገላገል ነው ስራው? በቁጥጥር ስር መዋል አያስፈልግም? በቁጥጥር ስር መዋል ነበረባቸው። ግን ለምን ያንን እንዳላደረጉ አልገባኝም። በወቅቱ ቦታውን ድረስ ሄጄ አይቼዋለሁ። ከፖሊስ ጣቢያው ርቀቱ የት ቦታ ነው ብዬ ጠይቄያለሁ። የወደቀበትን ቦታ ሁሉ ሄጄ አይቻለሁ። ሮጦ እንኳን ለማስጣል አይደለም፣ ሮጦ በጣም ቅርብ ነው። በቃ ከፖሊስ ጣቢያው በጣም ቅርብ ነው። ኃይል የለኝም እንዳይል እዛው ነው፣ አጠገቡ ነው፣ ፊት ለፊቱ ነው። ማስጣል ብቻ ሳይሆን እነዚህን ወንጀለኞች ለህግ ማቅረብ ነበረበት፣ መያዝ ነበረበት። ግን ጭራሽ እኛ ተጎጂ ሆነን ሰራተኞቻችን ተጎድተው እያለ ንብረትም አስቀርተውብናል እያለ ምንም በቂ ማስረጃ። ይህን ጉዳይ እንደተከታተልኩት በርካታ ሚዲያዎች በዚህ ጉዳይ ላይ ሽፋን የሰጡ ይመስለኛል። እያንዳንዱ ቴሌቪዥን ማለት ይቻላል አብዛኞቹ ከቦታው እየሄዱ አንዳንዶቹም ደግሞ ከሌላ ቦታም ሆነው ለአቤቱታ ሲመጡ አዲስ አበባ ውስጥም በመጠበቅ ከቨሬጅ እንደሰጡ ይታየኛል። የሚፈርሱ ቤቶች ዶዘሩ ራሱ ሲያፈርታቸው በሙሉ በፊልም የታየ ነው። እንግዲህ እነዚህ ሁሉ ጋዜጠኞች ቦታው ተገኝተው የቀረጹትን እያሳዩ ነበር እና ይሄ አደጋ የደረሰው በመረጃ ቴሌቪዥን ሰራተኞች ላይ ብቻ ነው ማለት ይቻላል ወይስ ሌሎች አሉ? እስካሁን ድረስ ሌላ የሰማሁት የለም። እስካሁን በመረጃ ቲቪ ላይ ብቻ ነው አደጋ የደረሰው። የመረጃ ቲቪም ይሄ የመጀመሪያው አይደለም። የተለያዩ ነገሮችን ታቀርባላችሁ በተለያዩ ቦታዎች የሚደርሱትን ሁኔታዎች እየተከታተላችሁ ታቀርቡ ነበር። በዚህም ጉዳይ አሁን በለገጣፎም ይሄ የመጀመሪያ ስራ አልመሰለኝም ወይስ ይሄ የመጀመሪያችሁ ነው? ከአሁን በፊት በለገጣፎ መፍረስ ከጀመረው ጊዜ ጀምሮ ያቀረባችሁት ሪፖርት አልነበረ? ያቀረብነው ዜና አለ፣ ግን መስክ ላይ ወጥተን የሰራነው ዜና የለም። የሚገርመው ግን በከተማው ከንቲባም በሌሎችም ለተለያዩ ሚዲያዎች ጥያቄና መልስ እየሰጡ ነው። ጋዜጠኞች በቦታው እየተገኙ እየገለጹ ነው ያሉት፣ እያቀረቡ ነው ያሉት። እና ይሄ ፈቃድ ሳታስፈቅዱ ነው የሚባለው ነገር መረጃ ቴሌቪዥን ላይ ብቻ ነው የሰማሁት። ሌሎቹ እንዲሁ እየሄዱ የሚቀርጹ ይመስለኛል። የደረሳችሁ ነገር አለ? ከአሁን በኋላ የመስክ ስራ ሲሰራ መቼም ማንም ጋዜጠኛ በከተማ ውስጥ የሚደረገውን በየትኛውም ጊዜና በየትኛውም ሰዓት ሄዶ መቅረጽ መቻል አለ? እያንዳንዱን የከተማ እንቅስቃሴ እንግዲህ ፈቃድ ጠይቁ ማለት ይሄ በጣም በጣም ህገወጥም ይመስለኛል። እና ፖሊሶች በዚህ ጉዳይ ላይ ምንም ያሏችሁ ነገር የለም? ምንድን ነው አሁን ድርጅታችሁ የሚያስበው? ይህንን አቤቱታ ለመንግስት ለማቅረብ ዝግጁ ናቸው? አዎ፣ እንግዲህ ከሰኞ ጀምሮ ህጋዊ የሆነ እርምጃ እንወስዳለን። ከመንግስት ጋር ከመንግስት አካላት ጋር እንነጋገራለን። ምክንያቱም ይሄ ቀላል አይደለም። በሚዲያውም ላይ የሚያደርገው ተጽዕኖ ቀላል አይደለም። ዜጎችም በየትኛውም ቦታ ተንቀሳቅሰው የመስራት መብታቸውን የሚነፍግ ነው እና ከወዲሁ እልባት ካልተሰጠው ከባድ አደጋ ነው ሀገሪቷ ላይ የሚደርሰው። ስለዚህ መንግስት አንድ ልማት እንዲሰጠው እኛም በህጋዊ መንገድ እንሄዳለን። ወይዘሮ ፍሬዘር ነጋሽ ቶራ የመረጃ ቲቪ የአዲስ አበባ ስራ አስኪያጅ፣ በጣም ነው የማመሰግነው በእውነት።